የዱባይዎቹ ዶካም ሬስቶራንት እንደዚሁም ዳኒ ዳን ሚኒማርች ለመላው የእስልምና እምነት ተካታዎች ኢድ ሙባረክ ይላሉ ዶካም ሬስቶራንት ከኢትዮጵያ ሰንጋ በማስመጣት በጥሬ ሥጋ በጥብስ በክትፎ በዝልዝል በዱባይ ምድር ቁጥራንድ የወዳጅ ጓደኛ መዳረሻ የሆና ልዩ ሬስቶራንት ነው የራሱ የመኪና ማቆሚያ ስፍራ ያለው የተንሰራፋ ቅጥር ውስጥ የሚገኝና እስከ ልዩ ቪአይፒ ክፍሎች ድረስ ያሉት ፍጹም እርካታ የሚያጎናጽፍ ምግብና መስተንግዶ ያሟላ ልዩ ነው። ዱካም ሬስቶራንች ኢድሙባርክ ለአመት ባሉ ሽሮውንም በርበሬውንም እንጀራውንም ቆጮውንም ቤቴ ሰርቼ ልመገብ ካሉም ዳኒ ዳኒ ሚኒ ማርት አለሎ ዱከም ሬስቶራንት እንደዚሁም ዳኒ ሚኒ ማርት በአንድ ላይ በመሆን ለምላው የእስልምና እምነት በሙሉ ከዱባይ ኢድ ሙባረክ በማለት ደስታቸውን በድጋሚ ይገልጻሉ መልካም በዓል ኢድ ሙባረክ ይህ አዋዘ ሰበር ነው የአሜሪካዋ ድዋይት አይዘናወር አውሮፕላን ሸካሚ የጦር መርከብ የፕሬዚደንት ጆ ባይደን አስተዳደር መካችነትን ለማሳየት በሰሜን ቀባር በኩል አድርጋ ወደ እስራኤል መጠጋቱ አትሰማ አውሮፕላን ሸካሚዋ በኢራን የሚተኮሱ ሚሳይሎችና ሰዋልቦችን ከአየር ላይ ማርገፍ ትችላለች የዩናይትድ ስቴትስ አሜሪካ ፕሬዚደንት ባለፈው ሮብ በሰጡት መግለጫም ኢራን በእስራኤል ላይ የምሰነዝረውን ዛቸው አውግዘው በዚህ ጉዳይ አሜሪካ ለእስራኤል ያላት ተገንነት የብረት ቦክስ ነው ሲሉ መግለጻቸው አይዘነጋም ይበንዲ እንዳለ ኢራን ለሚመጣው ተዘጋጅታ ዛሬ ሌሊት ወደ እስራኤል የተነጣጠሩ ከአንድ መቶ በላይ አጥፍቶ ጠፊ ሰዋልቦች ወጀብና በደርዘኖች የሚቆጠሩ የሚሳይሎች ሩምታን እንደምትከፍት ተወራ የአሜሪካ ሲቢስ ቴሌቪዥን እንደገለጸው የኢራን ጥቃት የሚመጣ ወይም የሚካሄደው ዛሬ ነው ብለዋል በሌላ በኩል ደግሞ የእስራኤል ቁጥር አንድ ጀነራል ኤተማጆር ሹም ሌተናት ጀነራል ሄርዚ ሌቪ ጦራቸው የኢራን ጥቃትን ለመከላከልና አስከትሎም ሊወስዱ በተዘጋጀው የጽፌታ ወሳኝ መልሶ ማጥቃት ላይ ያለውን ዝግጅት ጎብኝተውና ገምግመው ማጠናቀቃቸው ተሰማ የተማጆር ሹሙ ጦራቸው ለሁሉም አይነት የውጊያ አውዶች ያለውን ዝግጁነት ከገመገሙ በኋላ በዚህ ቀውጢ ሰዓት ከእስራኤል ጋር ለመቆም ከመጡት የአሜሪካ ማዕከላዊ ሴንትኮም ዋና አዛዥ ባልአራት ኮኮብ ጀነራል ማይክል ኤሪክ ኩሪላ ጋር ስብሰባ ተቀምጠዋል የኢራኑ መንፈሳዊ መሪ አያቶላ አሊ ካሜኒ ከዛሬ 11 ቀን በፊት በደማስቆ ቆንስላቸው ባለ አምስት ፎቅ ሕንፃ ተደርምሶም የእስላማዊ የአብዮቱ ዘብ የውጭ ክንድ ኩድስ ኃይሎች የሊባኖስና ሶሪያ አዛዥ የነበሩትን ሁለት ጄኔራሎችንና አምስት የዘቡን መኮንኖች ጨምሮ በድምሩ ዐሥራ ሦስት ሰዎች ለተፈጁበት ጥቃት ምላሽ አለመስጠቱ አይቻልም ብለዋል እስራኤል እስካሁን ድረስ እኔ ፈጸምኩ ያላለችው ያ አይምት ኢራንን ከወሬ የዘለለ አጥንት የሌላት የወረቀት ነብር ብሎም በአደባባይ የማሳጣትና የማዋረድ ያህል ነው ይላሉ ተንታኞች የኢራን መሪዎች ይህንን መዘዙ ማይተነበይ የበቀል እርምጃ ሊወስዱ የቈረጡት የተራዳ ኃይሉ ምሰፍሶ ኢራን የወረቀት ነብር አለመሆኗን ለማረጋገጥና ለሚመኩባትና ለሚኮሩባት አለኝታነቷን ለማረጋገጥ ነው ኢራን ከኦክቶበር 8 ማግስት ጀምሮ በሶሪያና በሊባኖስ ምድር የከፈለቻቸውን መሥዋዕትነቶች ከቃል ማስጠንቀቂያና ዛቻ በስተቀረም በተግባር እየተገለጸ አጸፌታ ሳትሰጥባቸው ማለፏ ይዘነጋም መንፈሳዊ መሪው አያቶላህ ካሜኒ ራሳቸው እንዳሉት የደማስቆ ቆንስላ ህንጻቸውን ያፈረሰና ጀነራሎቻቸውን በቆንስላ ቀጥራቸው ውስጥ የገድለው የእስራኤል ጥቃት ኢራንን በቀጥታ የመምታት ያክል ነው ስለዚህም ራሳቸው አያቶላ ካሚኒ ሮብለት ቴራን ውስጥ በአስር ሺዎች ለሚቆጠሩ የኢድ አክባሪዎች ፊት ይህ ወንጀል ይቀጣል ሲሉ ማወጃቸው አይዘነጋም የእስራኤሉ የታማጆር ሹም ሌተና ጄኔራል ሃሌቢ የጦራቸውን የመከላከልና መልሶ የማጥቃት ዝግጁነት ካዩና ከገመገሙ በኋላ ሲናገሩ አይዲፍ የእስራኤል መከላከያ ኃይል ለማንኛውም ስጋትን ለመከላከልና ለማጥቃት በሚገባ ዝግጁ ነው ጦርነት ላይ ነን ለስድስት ወራት ከፍተኛ የውጊያ ዝግጁነት ላይ ነበርን ብለዋል ሲቀጥሉም አይዲኤፍ በአንድ በኩል ኢራን ውስጥ በተለያዩ ዘርፎች ምን እየተደረገ እንደሆነ በቅርብ እየተከታተለ ሲሆን በሌላ በኩል ደግሞ ያሉትንና ሊኖሩ የሚችሉ ስጋቶችን ወይም አደጋዎችን ለመከላከልም ሆነ ለማጥቃት ከአሜሪካ ኃይሎች ጋር በቅንጅት በቋሚነት በመዘጋጀት ላይ ነው ብለዋል ጦር ኃይላችን አሎ የታማጆር ሽሙ ለማንኛውም ግዳጅ በማንኛውም ሰዓት ዝግጁ ነው በዚህ የአይዴፍ ዝግጁነት ግምገማ ላይ ምክትል የታማጆር ሹሙ ሜጀር ጀነራል አሚር ባራም የዘመቻዎች ዲሬክቶሬት ኃላፊው ሜጀር ጀነራል ኦዲድ ባሲዩክ የወታደሪ ስልላት ዲሬክቶሬት ኃላፊ ሜጀር ጀነራል አህሮን ሃሊባ የአየር ኃይል አዛዡ ሜጀር ጀነራል ቶሜን ባርና ሌሎችም ነበሩ ዘ ታይምስ ኦፍ እስራኤል እንደዘገበው አልጀዚራ በበኩሉ ሲዘግብ የኢራንን የበቀል ጥቃት እወጃ ተከትሎ ዓለም በየዘርፉ ዜጎቹን ወደዛ እንዳትሄዱ እያለ የማስጠንቀቅ ዘመቻ ላይ መሆኑን በሰፊው ዘግበዋል ፈረንሳይ ዜጎቿን ወደ ኢራን ሊባኖስ እስራኤልና የፍልስጤም ግዛቶች እግራችሁን እንድችብላችሁን እንዳታነሱ ብላለች እንግሊዝ ደግሞ ወደ ሰሜን እስራኤል ጋዛ ሰርጥ ጋዛ አካባቢ ቀዮችና ምዕራብ ዳርቻ የጉዞ ፕሮግራም ካላችሁ ሰርዙ ብላለች ለዜጎቿ ራሽያ በወገኗ በተለይ እስራኤል ሊባኖስና በኃይል የተያዙ የፍልስጤም ግዛቶችን ጠቅሳ በጠቅላላ ወደዛ ክልል ለጊዜው ባትሄዱ ስትል ዜጎቿን መክራለች ህንድም ተጨማሪ መመሪያ እስክሰጣችሁ ድረስ አለች ለዜጎቿ። ኢራንን ወይም ወደ እስራኤል እንዳትሄዱ አሜሪካም የውጭ ጉዳይ ሠራተኞቿና ቤተሰቦቻቸው ከቴልቪቭ ኢየሩሳሌምና ቤርሼባ ቀዎች ውጪ ምንም አይነት የግል ጉዞ እንዳታደርጉ ብላለች ፖላንድም እንደዚሁ እስራኤል ፍልስጤምና ሊባኖስ ፖላንድም እንደዚሁ እስራኤል ፍልስጤምና ሊባኖስ የማይካሄድባቸው ናቸው ስትል ዜጎቿን መክራለች ይህ አዋዜ ነው አድማጮቻችን ዎል ስትሪት ጆርናል የተለመዱትን የስልላ ምንጮች ጋር ግንኙነት ያላቸውን የአሜሪካ ባለስልጣኖች እየጠቀሱ ነው የሚናገሩት እንደዚህም የአሜሪካ ቴሌቪዥን ሲቢስ በየወገናቸው የሰጡን ቃል ዎል ስትሪት በሚቀጥለው 24 ወይም 48 ሰዓታት ውስጥ ሲጠበቅ የቆያው የኢራን የበቀል ጥቃት ተፈጻሚ ይሆናል የሚል ነው እንደ ዎል ስትሪት ከሆነ እንግዲህ ዛሬ አርብና ወይም ደግሞ ነገ ቀዳሚ ማለት ነው ሲቢስ ያለው ግን ጥቃቱ ዛሬ ነው የሚፈጽመው የሚል ነው እንደ ሰማችሁት በቀጠናው ያለ የአየር ጉዞም ሆነ የተለያዩ የዓለም ዜጎች የጉዞ ፕሮግራም ታቅቧል በተጨማሪም የነዳጅና የወርቅ ዋጋም ጨምሯል ጋል ጋል ያለ ስሜት ፈጥሯል የዚህ ጥቃት ከባድነትና አሳሳቢነት ለኢራኖችም ራሱ ከባድ ነው ኢራኖች አንዳች በቃል አንዳች ምላሽ መስጠት አለብን ብለው ወስነዋል ወይም ይህንን በማድረግ ሂደት ውስጥ የሚያካሄዱት የበቀል ጥቃት የባሰ የእስራኤልን የመልሶ ማጥቃት እድል አስገዳጅ የሚያደርግ ከሆነና እንደተባለውም የእስራኤል አየር ኃይል የኢራንን የኒክሌር ተቋማት የማውደም ዝግጅቱን ልምምዱን በቅርቡን አጠናቀቀ የሚባለው ከዚያ አንጻር ወደዛ ከሄደ እንደ ባጭር ቃል የጠቅላይ ሚኒስትር ቤንያሚን ኔታናዩ ስለቴ ሰመረ ማለት ነው የሚቻለው ከዚህ አንጻር ኢራኖች ሊሰጡ የሚችሉት ምላሽ አንዳንዶች እንደሚያቀርቡት አንዳጅ ማሳያ የሆነ ለምሳሌ ወደ ለምሳሌ ሰሜን እስራኤል ውስጥ ቢገኘው ሀይፋ ክትማ ውስጥ ያለ አንድ አየር ማረፊያ አለ እሱን አየር ማረፊያ ሊሆን ይችላል የሚባለው። ከዛ አየር ማረፊያ ወደ ቆጵሮስ የሚበረርባት አነስተኛ አየር ማረፊያ ናት ሌሎች ደግሞ ከፍ ባለ መንገድ ሲያስቡት ቤርሸባ ጥገብ የሚገኘው ዲሞና የእስራኤል የኒኩሌየር ማብለያ ተቋም ነው እሱን የማነጣጥር ድል ሊኖራት ይችላል የምትሰጠው ጥቃትን ተከትሎ ከእስራኤል በኩል ሊሰነዘር ከሚችሉ አንጻር እያሉ የማጋጋል ሁኔታ አለ። ሌሎች ደግሞ የሚሉት አሁንም ድረስ ዛሬ እንደምተኮስ እየተጠበቀ እንኳ ኢራን ይህን እርምጃ በቀጥታ ከራሷ ግዛት የማትወስድበት ሁኔታ ሊኖር ይችላል ምክንያቱም የኢራን አመራሮች ራሳቸው ለሁለት ከፍለው ነው በዚህ ጉዳይ ላይ ይላሉ አንደኛው ቡድን ስትራቴጂክ ፔሽንስ የሚለውን ኦፕሽን ወይም አማራጭ የሚመርጥ ነው ይሄ ማለት ምንድን ነው ኢራን የራሷን የኒክሌር ቦምቦች ቢያንስ ሶስት የአቶሚክ ቦምቦች ለመስራት የሚያስችላት ደረጃ ላይ ትገኛለች በአጭር ጊዜ ማለት ነው እና ይህንን ጥቃት ጎንበስ ብላ አሳልፋ ዋናውና አስተማማኝ መከላከያ የሆነውን አቶሚክ ቦምቧን ብትይዝ ነው የሚሻለው የሚሉ ሲሆኑ ሌሎች ደግሞ ይሄ አንገት የሚያሰብር የቆንስላንት ጽህፈት ቤት ጥቃት በዚህ ደረጃ ልናልፈው የሚቻል አይደለም የሚል ነው ይሄ ጥቃት ደግሞ ከተካሄደ ለብዙ ጊዜ ሁላቸውም እንደምታውቁት የእስራኤሉ ጠቅላይ ሚኒስትር የእስራኤል ህልና ስጋት ኢራን ናት ስለዚህ አለም ባይችል እንኳ እኔ ራሴ አስጥላት አለው የኒክሌር መሳሪያ አትጨብጥም የሚል አቋማቸው የተገለጸ ነው በተደጋጋሚ እንደዚሁም በዋነኛነት የቦሊስቲክ ሚሳይል በነገራችን ላይ ዛሬ ኢራን ልተኩሳቸው ትችላለች ተብለው የሚጠበቁት በደርዘኖች የሚቆጠሩ የሚሳይል ሩምታዎች ውስጥ ክሩዝ ሚሳይሎችንና ቦሊስቲክ ሚሳይሎችን የሚያጠቃለ ፖሊስቲክ ሚሳይሎች ምንለው ወደ ሽቅ ወደ ሰማይ የሚተኮስና ወደ መሬት ቁልቁል የሚያርፍ ነው ክሩዝ ሚሳይል ደግሞ የግድሞች የሚሄደው ነው ስለዚህ እንደዚሁም ደግሞ የሰው አልባ ቴክኖሎጂዋ ምርቷ ማምረቻዋ እንደዚህ በእስራኤል በኩል በዋንኛ ኢላማነት ተይዘው በተደጋጋሚ ልምምድ የሚደረግባቸው መሆናቸው ይታወቃል በመካከለኛው ምስራቅ ውስጥ ወይም ደግሞ ከአሜሪካ አጋር ሀገሮች ከኔቶ አባላት መካከል እንኳ በእስራኤል ደረጃ ኤፍ 35 የሚባለውን ዘመናዊ ጀት የታጠቀ ሀገር የለም በቅርቡም በ18 ቢሊዮን ዶላር ሂሳብ ሌላ 50 ያክል ኤፍ35 የጦር ጀቶች ለእስራኤል እንዲሰጡ ወይም እንዲሸጡ ከአሜሪካ በኩል ውሳኔ እንድትላለፈ ሁላችሁን የምታውቁት ነው እነዚህ እና በተለይ ደግሞ ማነው ጠቅላይ ሚኒስትሩ ትናንትና ከኤፍ 15 የጦር ጀት ተዋጊዎች ጋር ከአየር ኃይሉ የፋ 18 አብራሪዎች ጋር ነው የተለየ ንግግር አድርገው የነበሩት ቤንያሚን ኔታንያው ፋ 15ቶች ከዚህ በፊትም ያደረጉ ናቸው ርቀት ከእስራኤል ግዛት ውጭ ለሚመቱ የሩቅ ኢላማዎች ብዙ ጊዜ ጥቅም ላይ የሚውሉ ናቸው ዓመታት ተቆጥሯል እንጂ የኢራቅን ባግዳድ ላይ የነበረ ኦሲራክ የሚባል የኒክሌር ማብላያ ሙሉ በሙሉ ያወደሙ መሆናቸው ይታወቃል ስለዚህ ከአየር ኃይሉ አባላት ጋር ቤንያሚን ነታንያውም ተነጋግረዋል እነዚህን ሁሉ ግምት ስናስገባ ምንም እንኳ በዛሬ ሁለት ኢራን በሲቤስ መሰረት ዛሬ ነው ጥቃቷን የምትፈጽመው ቢባልም ወይም ደግሞ ዎል ስትሪት እንዳለው በሚቀጥሉት 24ና48 ሰዓት ወይም ነገ ዛሬ ወይም ነገ ቢልም ዘገባዎች እንደሚሉት ይህም ሆነ ኢራን ይህን ኦፕሽን ይህን አማራቅ ልትቶ እና እንደተባለውም ስትራቴጂክ ፔሽንስ ያሉትን ይህንን በዝምታ አሳልፎ እና ሌላ ሌላ ሊተለበ የማይችል ጦርነቱ ውስጥ ከመግባት ይልቅ አቶሚክ ቦምቧን የመያዝ መንገዱን ብትገፋበት ይመረጣል የሚሉ ናቸው እንደሚታወቀው የኢራኑ መንፈሳዊ መሪዎች ፋትዋ ይባላል ከእስልምና አስተምሮ ጋር ስለማሄድ ኢራን የኒክሌር መሳሪያ አትሰራም የኒክሌር መሳሪያ አትዝ የሚል ፋትዋ ወይም ቃል አለ እና አሁን እንደምንሰባው ከሆነ የተለያዩ መንፈሳዊ አባቶችም የኢራናውያን እንደዚሁም ሳይንቲስቶች በተለያየ መንገድ ይህንን ፋትዋ ይህንን ቃላቸውን እንዲያነሱ መንፈሳዊ መሪውን እየወተወቱ መሆናቸውን ነው የምንሰማው ምክንያቱም ቃላቸውን ካነሱ ኢራን በዚህ መካከል የሚመጣባት ሌላ ነገር እስከሌለ ድረስ በአጭር ጊዜ ሶስት አቶሚክ ቦምቦች ለመስራት የሚያስችላት ሁለንትና ይበቃታላት የሚል አለም አድማጮች እንግዲህ ሁኔታውን እየተከታተልኩ አቀርበላቸዋለሁ። አዋዜን ላይክ ሼር ሰብስክራይብ አድርጉ ይህን ማድረግ አለባችሁ ይህ አዋዜ ነው አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ነው የሚያግዝ አለኝታ እየመጣ ነው ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 15141 ይደውሉ ወይም ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቤድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ ስቅለቱና ተንሳይት የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይሎታል ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናች ቀናት አፍሮ ሆሊላንድ ለወላጆቹ ተመኔለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይሎታል አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን እርስ ይመረቁ አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል እጅግ በተመጣጣኝ ዋጋ ለስምንት ቀናች በአካል መታችሁ ለምትመዘገቡ የቢሮችን አድራሻ ቦሌ መድኃን ያለም ሞርኒንግ ስታር ሞል ሁለተኛ ፎቅ ስልክ ቁጥር 0988181818 ከውጭ አገር ለምትደውሉልን በዋትሳፕ 0930 አፍሮ ሆሊላንድ የጉዞ ወኪል